አርዕስተ ዜና። ከዶላር የምንዛሬ ዋጋ መጨመር ጋር አያይዘው የስኳር መድኃኒት ጠፍቷል በማለት ሆነ ብለው እጥረት በመፍጠር ለማትረፍ የሚፈልጉ የመድኃኒት መደብሮች መኖራቸው ተገለጸ። በ2016 ዓ.ም በኦሮሚያ ክልል በነበረው የጸጥታ ችግር ምክንያት 422 ትምህርት ቤቶች ተዘግተዋል ተባለ። ከውጭ 90 በመቶ የሚሆኑት የጋዛ ነዋሪዎች በእስራኤል ትዕዛዝ እንደተፈናቀሉ የተባበሩት መንግስታት ድርጅት ማስታወቁን ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜና ተጀመረ። የሰዓቱ ዜናዎች ወደ እናንተ እያደረስን አብረናችሁ ቆይታ የምናደርገው ይድነቃቸው ተሾመና መስከረም አዲሱ እንሆናለን። ቀዳሚ ወዳደረግነው ዜና እንለፍ። በመላ ሀገሪቱ በአንድ ጀምበር 600 ሚሊዮን ችግኞች የመትከል መርሃ ግብር ተከናውኗል። በመርሃ ግብሩ ላይ የተለያዩ ሚኒስቴሮችና ተጠሪ ተቋሞቻቸው አመራሮችና ሰራተኞች ተሳትፈዋል። ጠቅላይ ሚኒስትር አብይ አህመድ ባስተላለፉት መልእክት የዛሬን ችግር ሳይሆን የነገን ፍሬን አሻግረን በማየት ለመጪው ዘመን ብሩህነት በጋራ መስራት አለብን ብለዋል። ትዕግስት ተስፋይ ተጨማሪ አላት። የአረንጓዴ አሻራ ልማትን ማረጋገጥ መንግስት ከያዛቸው የልማት ስራዎች ቀዳሚ ነው። በሀገሪቱ 6 ሚሊዮን ችግኞችን ለመትከል የታቀደው የችግኝ ተከላ መርሃ ግብር የመንግስት የስራ ኃላፊዎችን ጨምሮ በርካቶችን አሳትፏል። በአንድ ጀንበር 6 ሚሊዮን ችግኞችን ለመትከል በታቀደው በነሐሴ 17 2016 ዓ.ም አሶሳ ከተማ የተገኙት ጠቅላይ ሚኒስትር አብይ አህመድ በአረንጓዴ አሻራ ልማት ባለፉት 4 ዓመታት 25 ሚሊዮን ችግኞችን መትከል መቻሉ ከታቀደው በላይ መሆኑን ገልጸው ዛሬ ከሚደረገው የችግኝ ተከላ ጨምሮ ከ40 ሚሊዮን ያላነሱት ችግኞች የሚተከሉ በመሆናቸው ኢትዮጵያ በኢኮኖሚ ራሷን የቻለች ሉዓላዊት ሀገር እንድትሆን ያደርጋታል ነው ያሉት። ከሁሉ በላይ ግሪን ሌጋሲ ስንጀምር 20 ሚሊዮን እንተክላለን በአራት ዓመት ውስጥ ብለን በቂ ሀብት ሳንይዝ ህዝባችንን ተማምነን የጀመርነው በአራት ዓመት ውስጥ 25 ሚሊዮን ችግኝ መትከል ችለናል። ምን ማለት ነው? ከ25% በላይ ከእቅዳችን በላይ አሳክተናል። ሁለተኛው ዙር ተጨማሪ 25 ሚሊዮን ችግኝ ለመትከል ጀምረን እስከ ዛሬ ድረስ 39.5 ቢሊዮን ገደማ ችግኞች የተከልን ሲሆን ዛሬ ከምናደርገው ተከላ ጋር ከ40 ቢሊዮን ያላነሱ ችግኞች በሀገር ደረጃ የምንተክልበት ዓመት ይሆናል። 40 ቢሊዮን ችግኝ ማለት እያንዳንዱን ችግኝ ዘር ከማዘጋጀት፣ ከማፍላት፣ ከመትከል፣ ከመንከባከብ የሰው ጉልበት ጨምረን አንድ ዶላር እንኳን ብናሰላ 40 ቢሊዮን ዶላር ለልጆቻችን ኢንቨስት አደረግን ማለት ነው። በመዲናዋ አዲስ አበባ በ250 ሄክታር መሬት 6 ሚሊዮን ችግኞች እንደሚተከሉ የአዲስ አበባ ከተማ አስተዳደር ወይዘሮ አዳነች አቤቤ ተናግረዋል። የመዲናዋ የአረንጓዴ ስፍራ ሽፋን መጨመር ለከተማ እድገትና ብልጽግና ከፍተኛ ድርሻ ይኖረዋል ብለው ትውልድ የሚሻገር ስራ ነው ያሉት። አሻራን ማስቀመጥ ለዛሬ ትውልድ ብቻ ሳይሆን ለነገውም ትውልድ ትልቅ የሆነ ትሩፋት ነው። ስለዚህ ህዝባችን ትንሽ ትልቅ ሳይል በተለያዩ ማህበረሰብ ክፍሎች የሚወከል ወጥቶ እየተከለ ነው ያለው። በመንከባከብም በተመሳሳይ ሁኔታ በዚህ ስራ ላይ ዛሬ እንደተከለው ሁሉ በእንክብካቤ ሂደትም ተገቢውን ስራ ይሰራል ብለን እናምናለን። ተፈጥሮን በመንከባከብ ለራሳችን ምቹ ሁኔታን መፍጠር እንችላለን ያሉት የአማራ ክልል ርዕሰ መስተዳደር አቶ አረጋ ከበደ ናቸው። አክለውም የተያዘው የአረንጓዴ አሻራ ልማት የመጪውን ትውልድ የኢኮኖሚ አቅምን የሚፈጥር ነው ብለዋል። ተፈጥሮን ከተንከባከብ ተፈጥሮ በምላሿ ለሰው ልጅ ምቹ ሁኔታን ትፈጥራለች። በአኗኗሩ የሚኖርበትን አካባቢ ምቹ በማድረግ የኢኮኖሚ አቅሙን በማዳበር የራሷን አዎንታዊ ሚና ትጫወታለች። ስለዚህ በዋነኛነት ይህን የተዛባ ግንኙነት ከዚህ ቀደም የነበረውን የተዛባ አጠቃቀም ማስተካከል ነው። ሁለተኛው ደግሞ ከዚህ ጋር ተያይዞ ለአሁኑ ትውልድም ለመጪው ትውልድም የኢኮኖሚ ተጠቃሚነቱን ማዳበር ነው።
የትግራይ ክልል ጊዜያዊ አስተዳደር አቶ ጌታቸው ረዳ በበኩላቸው እንደ ሀገር የተያዘው የአረንጓዴ አሻራ ልማት አካባቢውን መልሶ ለማልማት ትልቅ አስተዋጽኦ እንዳለው ተናግረዋል። በአጠቃላይ ከህዝቡ ትራዲሽንም አንጻር ባለፉት ከመቋረጡ በስተቀር የነበረ ትራዲሽን ነው፣ ተጠናክሮ መቀጠል አለበት። ስለዚህ በሀገር ደረጃ የተጀመረው እንቅስቃሴም ይህም የእሱ አካል ነው ተብሎ መወሰድ አለበት። የአረንጓዴ አሻራ መርሃ ግብር የአየር ንብረት ከመጠበቅ ባሻገር የኢትዮጵያን ህብረ ብሔራዊነት የታየበት መሆኑ ተገለጸ። በመርሃ ግብሩ ተሳታፊ የነበሩ አካላትም ችግኞችን መትከል ብቻ ሳይሆን የተተከሉትን የመንከባከብ ኃላፊነት መወጣትም እንደሚገባ አሳስበዋል። ሰላማዊት ሙሉጌታ ዝርዝር አላት። የምትተክል ሀገር የሚያጸና ትውልድ በሚል መሪ ሀሳብ በሁሉም የኢትዮጵያ ክልሎች በአንድ ጀንበር የአረንጓዴ አሻራ መርሃ ግብር ተካሂዷል። የአዲስ አበባ ከተማ አስተዳደር ሴቶች ህጻናትና ማህበራዊ ጉዳይ ቢሮ በአረንጓዴ አሻራ መርሃ ግብር ላይ ችግኞችን በመትከል ተሳትፎ አድርጓል። በመርሃ ግብሩ የተሳተፉ አካላትም የማህበረሰቡ ችግኝ የመትከልና የመንከባከብ ልምድ እየተጠናከረ መሆኑን ገልጸው ሂደቱም የኢትዮጵያ ህብረት የታየበትና የአየር ንብረት ከመጠበቅ አኳያ ደግሞ ትልቅ ፋይዳ ያለው መሆኑን አመልክተዋል። ልዩ ስሜትም ይኖረዋል። አንደኛ በህብረት ሁሉም መጥቶ የተሳተፈበት ነው። ሁለተኛም ደግሞ ዛሬ እንደ ሀገር የተጣለ ግብ አለ። ይሄ ግብ እንዲሳካ ቅዱስ የሆነ ማለትም ለነገ የራሱ የሆነ አሻራ ያለው እንዲህ አድርጌ ነበር የኔም አስተዋጽኦ አለው ለማለት ደፍረን ልንናገርበት የምንችል ስለሆነ አጠቃላይ እንደ ሀገር የቀረበውን ጥሪ በትክክል ሁሉም ብሎ ተነስቶ እዚህ ላይ ተገኝቶ እየተከለም ስለሆነ ልዩ የሆነ ስሜትም ይፈጥራል። ይሄ ችግኝ ተከላው ዛሬ ሁሉም ኢትዮጵያውያን የተባበረበትና በአንድ ጀንበር 600 ሚሊዮን ችግኝ እየተተከለ ያለበት ነው። በካይ ጋዝን ለመቀነስ እንደ ሀገርም ደግሞ የጋራ መተባበር ስራችንን የሚያሳየን ነው እና የአዲስ አበባ ሴቶች ህጻናትና ማህበራዊ ጉዳይ ቢሮ በስሩ 6 ተቋማት አሉ። 6ቱንም ተቋማት የቢሮ የማከሩን ሰራተኞች፣ የነገዋ ተሀድሶ ማዕከል ሰራተኞችን፣ ሁሉም የተሀድሶ ማዕከል ሰልጣኞችንም ሁሉንም አስተባብሮ እዚህ ለተከላው ተገኝቶ እኔ ቢያንስ አሁን እዚህ ብዙ ችግኞችን እየተከልን ሌሎች ቢሮዎችም አሉ። በጣም ደስ በሚል ሁኔታ ነው እንግዲህ ተባብረን እየሰራን ያለ ነው። በአሁን ሰዓት የአየር ለውጥ በዓለም አቀፍ ደረጃ ትልቅ ተጽዕኖ እያደረሰ ይገኛል። ይህን ለመከላከል ዋናው መሰረቱ ችግኝ ነው። ስለዚህ ዛፎችን ስንተክል ያው የሚበሉትንም ጭምር እየተከልን ነው ያለ ነው እና ይሄ የጎርፍ አደጋን ከመከላከል አኳያ የአየር ንብረትን ከመጠበቅ አኳያ ሰፊ ሚናን ይጫወታል የሚል እምነትና ስራን ይዘን ነው ወደዚህ የምንመጣው ማለት ነው። በቃ ሰው ተባባሪ ነው። ያው ህብረት አንድነት እኮ ነው። አገር ማለት እኮ ህብረት አይደለ? አንድነት እኮ ማለት ነው እኮ እንጂ ሀገር የምንለው እኮ ህብረትን ፈጥረን እኛ የምናስተዳድረው እኮ ነው ሀገር፣ ሌላ ነገር አይደለም። ስለዚህ በዛ ላይ ደግሞ ይህንን ተጨማሪ ደግሞ ስናደርገው የተለየ ያደርገዋል። አክለውም ችግኞች መትከል ብቻ ሳይሆን ሁሉም ማህበረሰብ የችግኙን መጽደቅና ዘላቂነት ለማረጋገጥ መንከባከብና ሀገራዊ ኃላፊነቱን መወጣት እንዳለበት አሳስበዋል። ቀጣይ ትውልድም የአረንጓዴ አሻራ መርሃ ግብር ማስቀጠል አለበት ብለዋል። በጋራ ለሚያስተሳስሩን ነገሮች ሁሉም የራሱን ኃላፊነት እንዲወጣ መትከል ብቻ ሳይሆን ደግሞ እነዚህ ጸድቀውም ደግሞ እጽዋቶቹ ጸድቀው አድገው እንዲው እንዲጠቅሙ የማድረግም ግዴታም አለብን። መተንም ደግሞ በቀጣይ ደግሞ እነዚህ ጸድቀዋል አጸደቁም ብለን ክትትል የማድረግ ነገር አለ። እኛ እንግዲህ ይሄ ቦታ ተሰጥቶናል። ያው እየተከፋፈለ ነው፣ ለእያንዳንዱ ተቋማት እየተሰጠ ያለው። በርካታ አሰልጣኞች አለን። በየጊዜው እየመጣን ውሃ የማጠጣት የመኮትኮት የመንከባከብ ሀገራዊ ኃላፊነትም አለብን። መትከሉ ብቻ ሳይሆን ነገ ተመልሶ ማየት ግዴታ ስለሆነ ማለት ነው። አጋጣሚ ያው ቢሮችን በህጻናትም ላይ ስለሚሰራ ህጻናት በተገቢው እድገታቸው እንዲያድጉ መደረግ ያለበት እንክብካቤ ያውቃል። ችግኞቹ ደግሞ ከህጻናት የሚለዩ አይደሉም። ልክ እንደ ህጻናት በተገቢው ጊዜ ክብካቤ ይፈልጋሉ። ክብካቤ ካልተደረገባቸው ተተከሉ እንጂ ጸደቁ ሊባል አይችልም። እንዲጸድቁ ደግሞ በየጊዜው የከተማዋ አስተዳደር የሚያስቀምጠው ታይም ስኬጁልም አለ። እኛም እንደ ቢሮ የተለመደ ስራችን ነው። እዚህ ቦታ ላይ ተገኝተን ሐምሌ ወር ላይ የተከልናቸውንም ጭምር ፕሮግራም በማውጣት የመኮትኮት ውሃ የማጠጣት የመንከባከብ ጭምር ኃላፊነት እንዳለብን አውቀን ነው እዚህ ላይ የተገኘ ነው።
ይህ በእንዲህ እንዳለም የአረንጓዴ አሻራ መርሃ ግብር ችግኝ ከመትከል ባለፈ የደን መጨፍጨፍን ለመከላከል ያገዘ መሆኑን የአረንጓዴ አሻራ መርሃ ግብር ቴክኒክ ኮሚቴ ገለጸ። ኮሚቴው ባለፉት ዓመታት በሀገር አቀፍ ደረጃ ከተተከለው ከ32 ቢሊዮን በላይ ችግኝ ውስጥ 80 በመቶ የሚሆነው መጽደቁን አመልክቷል። ሃይማኖት ደስታ። ዓለምን እየፈተናት የመጣውን የአየር ንብረት ለውጥን ለመከላከል ብሎም የምጣኔ ሀብት ተጠቃሚ ለመሆንና ውብ የሆነች ሀገር ለትውልድ ለማቆየት በሚል የአረንጓዴ አሻራ መርሃ ግብር በኢትዮጵያ እየተከናወነ ይገኛል። የምግብ ዋስትናን ለማረጋገጥ የሚረዱ እንደ አትክልትና ፍራፍሬ ብሎም ለሀገር በቀል ችግኞች ትኩረት የሰጠው መርሃ ግብሩ ከተጀመረ ስድስተኛ ዓመቱን ይዟል። የምትተክል ሀገር የሚያጸና ትውልድ በሚል መሪ ሀሳብም ካሄድ የቆየው የዘንድሮ መርሃ ግብር አንድ አካል የሆነው በአንድ ጀንበር 600 ሚሊዮን ችግኝ የመትከል ዘመቻ ነሐሴ 17 ቀን 2016 ዓ.ም ተካሂዷል። የመንግስት ኮሚኒኬሽን አገልግሎት መረጃ እንዳመላከተው ሲካሄድ በዋለው የችግኝ ተከላ መርሃ ግብር 19.2 ሚሊዮን የሚደርሱ የተለያዩ የህብረተሰብ ክፍሎች ሲሳተፉ ውለዋል። የዘንድሮውን ጨምሮ ባለፉት አምስት ዓመታት የዘለቀው መርሃ ግብር ምን ይመስል ነበር? ፋይዳው ስንል የአረንጓዴ አሻራ መርሃ ግብር የቴክኒክ ኮሚቴን ጠይቀናል። የኮሚቴው ጸሐፊ ፋኖሴ መኮንን ለኢሳት እንዳሉት የአረንጓዴ አሻራ መርሃ ግብር የደን ሽፋንን ከማሳደግ ጀምሮ ዘርፈ ብዙ ጥቅሞችን እያስገኘ ነው። 2011 የአረንጓዴ አሻራ ሲጀመር 17% አካባቢ የነበረ ቢሆንም አሁን እንግዲህ ከ2011 ወደዚህ በተደረገው ቆጠራ እንደሚያመለክተው ከ23% በላይ የደን ሽፋናችን ያሳደገበት ሁኔታ ላይ ያለው ማለት ነው። ይህም በመሆኑ እንግዲህ የተለያዩ መሻሻሎች በአየር ንብረት ለውጥ ላይ፣ በአፈር ለምነትና ጤንነት ላይ እንዲሁም በስራ እድል ፈጠራና የምግብ ዋስትናን ከማረጋገጥ አኳያ ከፍተኛ ስኬቶች እየተመዘገቡ ያለበት ጊዜ ነው ብሎ መውሰድ ይቻላል። አቶ ፋኖሴ ባለፉት ዓመታት በሀገር አቀፍ ደረጃ የተተከለው ከ32 ቢሊዮን በላይ ችግኝ የመጽደቅ ምጣኔው እያደገ መምጣቱንና ከ80 በመቶ ማለፉን አመልክተዋል። የጽድቀት ምጣኔን ስናይ እንግዲህ ከመጀመሪያው በየዓመቱ እየተሻሻለ የመጣበት ሁኔታ ነው። ለምሳሌ የመጀመሪያው ምዕራፍ ላይ 2011-2014 በነበረው ቆጠራ ከ80% ያህል የጽድቀት መጠን ነበር የታየው። የ2015ን ብቻውን ደግሞ ስናይ 84% የጽድቀት ምጣኔ የተመዘገበበት ነው ማለት ነው። ይህም እንግዲህ የሚያመለክተው ቅድም እንዳነሳሁት የህብረተሰቡ ግንዛቤ መጨመሩና እየተሰጠ ያለው ትኩረትም እየጨመረ የመጣበት ሁኔታ ነው ያለው ማለት ነው። እነዚህ ስኬቶች የተመዘገቡበት እንግዲህ በዋነኛነት የተፋሰስ ልማትና የአረንጓዴ አሻራ ሁለቱ የማይነጣጠሉ የአንድ ሳንቲም ገጽታ መሆናቸውን ያሳያል። እንደ ጸሐፊው ገለጻ የአረንጓዴ አሻራ መርሃ ግብር ችግኝ ከመትከል ባለፈ የደን መጨፍጨፍን ለመከላከል አይነተኛ ሚና እየተወጣ ይገኛል። ድሮ ህብረተሰቡ የራሱ ገቢ ባልፈጠረበት ሰዓት እንግዲህ የተጠበቀውን ጥብቅ የመንግስት ደንም ሆነ የማህበራት ደኖችን ይጨፈጨፉ ነበር ማለት ነው። ስለዚህ አሁን ሁሉም በየደጁ የራሱን ደን እያለማ የመጣበት በመሆኑ ያለው የደን ጭፍጨፋ እንዲቀንስ አድርጓል ማለት ነው። በዚህም ባለፉት ዓመታት 28% የደን መጨፍጨፍን መከላከል መቻሉን አስገንዝበዋል። ኢትዮጵያ እስከ 2018 ባለው ጊዜ ውስጥ 50 ቢሊዮን ችግኝ የመትከል ግብ ይዛ የአረንጓዴ አሻራ መርሃ ግብርን በሁለት ምዕራፎች እያደረገች ትገኛለች። ከዶላር የምንዛሬ ዋጋ መጨመር ጋር አያይዘው የስኳር መድኃኒት ጠፍቷል በማለት ሆን ብለው እጥረት በመፍጠር ለማትረፍ የሚፈልጉ የመድኃኒት መደብር መኖራቸው ተገለጸ። የኢትዮጵያ መድኃኒት አቅራቢ አገልግሎት እንዳስታወቀው ሆን ብለው የስኳር መድኃኒት እጥረት የሚፈጥሩ የመድኃኒት መደብሮች መኖራቸው ስለተረጋገጠ ህብረተሰቡ በተለይ ታካሚዎች እንዲረጋጉ ጠይቋል። ማርዬ ፈንታው ዘርዝራለሁ።
የሀገሪቱን 80 ከመቶ የሚሆን የመድኃኒት አቅርቦት የሚሸፍን ተቋም ነው የኢትዮጵያ መድኃኒት አቅራቢዎች ድርጅት። ድርጅቱ ለጤና ሚኒስቴር በቀጥታ ተጠሪ ሲሆን በሀገሪቱ በተለያዩ ቦታዎች በተቋቋሙ 19 ቅርንጫፎች ከ5000 ለሚበልጡ የመንግስት ጤና ተቋማት መድኃኒት ያቀርባል። ይህ በእንዲህ እንዳለ ሰሞኑን አንዳንድ መድኃኒት አከፋፋዮችና መድኃኒት መደብሮች ከዶላር ምንዛሬው ጋር ነገሮችን በማያያዝ የስኳር መድኃኒት እጥረት ተፈጥሯል በማለት ያልተገባ ትርፍ ለማግኘት ጥረት ያደረጉ መሆኑን የገለጹት የኢትዮጵያ መድኃኒት አቅራቢዎች ድርጅት ህዝብ ግንኙነትና ኮሚኒኬሽን ዳይሬክተር የሆኑት አቶ አወል ሀሰን ናቸው። እጥረቱ እንዳለ እንሰማለን፣ ግን ይሄ አንዳንድ ጊዜ አሉባልታ ነው። ምክንያት የኢትዮጵያ መድኃኒት አቅራቢ አገልግሎት እንግዲህ ያገሪቱን 80 ከመቶ የሚሆኑትን የህክምና ግብአቶች ኮንሳምፕሽን የሚሸፍን ተቋም ነው። ከ5000 በላይ ለሚሆኑ የመንግስት ጤና ተቋማት ግብአቶችን ያሰራጫል ማለት ነው። ስለዚህ አንዳንድ ወገኖች ግን ከእጥረት ብቻ ማትረፍ የሚፈልጉ ኃይሎች አሉ። እነሱ መጠቀም መቻል አለበት። ትክክልም አይደለም፣ እንደዛ መባል የለበትም። በአንጻሩ በአሁኑ ወቅት በሀገሪቱ በበቂ ሁኔታ የስኳር መድኃኒት ክምችት በማዕከልና በቅርንጫፎች እንደሚገኙም ዳይሬክተሩ አስረድተዋል። የኢትዮጵያ መድኃኒት አቅራቢ አገልግሎት እንግዲህ ለቀጣይ 8 ወራት የሚሆን የስኳር መድኃኒቶች ክምችት በማዕከልና በቅርንጫፎቹ ይገኛል። ከአሁን በፊት 239 ሚሊዮን ብር በላይ ወጪ ተደረገባቸው 5 አይነት የስኳር ሕክምና የሚውሉ መድኃኒቶች እንግዲህ እኛ 19 ቅርንጫፎች አሉን። በእነሱ አማካኝነት ተሰራጭቷል ማለት ነው። አሁንም ላይ 102 ሚሊዮን ብር በላይ ወጪ የሚገመቱ የስኳር መድኃኒቶች በክምችት ደረጃ አለን ማለት ነው። ህገወጥ መድኃኒቶችን የመቆጣጠርና የመከታተል ስራ ከኢትዮጵያ ምግብና መድኃኒት ቁጥጥር ባለስልጣን እንዲሁም ከሌሎች አካላት ጋር በጋራ የሚሰራ ተግባር መሆኑን የጠቆሙት አቶ አወል ህብረተሰቡ በማህበራዊ ሚዲያ የሚነዙ መልእክቶችን በአግባቡ መረዳት እንዳለበትም አስገንዝበዋል። እንግዲህ የኢትዮጵያ መድኃኒት አቅራቢ አገልግሎት የተቆጣጣሪ ተቋም አይደለም፣ አቅራቢ ተቋም ነው። በዋነኝነት የእኛ ስራ ባይሆንም እንኳ የእኛ መድኃኒቶች ግን በእንደነዚህ በህገወጥ አካላት እንዳይገባ የእኛን ሎጎ በመድኃኒቶቻችን ላይ በመለጠፍ ነው የምናሰራጫቸው። የስኳር መድኃኒት ጠፋ ማለት እና መድኃኒት ጠፋ ማለት የተለያየ ሴንስ አለ። በቋንቋ አጠቃቀም ደረጃ ማለት በጅምላ መጥፋት የለም። ስለዚህ እንዲያን ነገሩ ሲኖር የት ቦታ ምን አይነት መድኃኒት የሚለው መሰረታዊ የሆነ ጉዳይ ነው ማለት ነው። የት ቦታ ነው የጠፋው መድኃኒቱ፣ የመድኃኒት ውስጥ አይነት ለየትኛው በሽታ የሚያገለግል የትኛው መድኃኒት ነው የሚለው መለየት መቻል አለበት ማለት ነው። ይሄ በመሆኑ በጅምላ ግን መድኃኒት ጠፋ ብሎ መናገር ትክክል አይደለም። በሀገሪቱ የሚሰራጩ መድኃኒቶችን ጥራት፣ ብቃትና የአገልግሎት ዘመናቸውን የሚከታተለውና የሚቆጣጠረው የኢትዮጵያ ምግብና መድኃኒት ቁጥጥር ባለስልጣን ጉዳዩን አስመልክተን ለማነጋገር ያደረግነው ሙከራ ባለመሳካቱ ማካተት አልተቻለም። በ2016 ዓ ም በኦሮሚያ ክልል በነበረው የጸጥታ ችግር ምክንያት 422 ትምህርት ቤቶች መዘጋታቸውን የኦሮሚያ ክልል ትምህርት ቢሮ አስታወቀ። 1650 ትምህርት ቤቶች ደግሞ በከፊል የተጎዱ መሆናቸውን ክልሉ አስታውቋል። ትዕግስት ተስፋዬ ተጨማሪ አላት። በአንድ ሀገር ውስጥ ብቁ ዜጋን ለማፍራት ትምህርት አይነተኛ ፋይዳ እንዳለው አይዘነጋም። በሀገሪቱ በነበረው ግጭትና አለመረጋጋት ሳቢያ የትምህርት ገበታቸው ላይ መገኘት ያልቻሉ ዜጋዎች በርካቶች ናቸው። ኢሳት በኦሮሚያ ክልል ግጭቶች ባሉባቸው አካባቢዎች የተጎዱ ትምህርት ቤቶችን መልሶ በማቋቋም በኩል ምን እየተሰራ ነው ሲል የክልሉ ትምህርት ቢሮን ጠይቋል። የኦሮሚያ ክልል ትምህርት ቢሮ ምክትል ኃላፊ አቶ ግርማይ ባይሳ በሰጡት ምላሽ በክልሉ በነበረው ግጭት 1650 ትምህርት ቤቶች ሙሉ በሙሉ በሚባል ደረጃ መጎዳታቸውን ገልጸው 422 ያህሉ ደግሞ መዘጋታቸውን ተናግረዋል። አክለው የተጎዱትን ትምህርት ቤቶች መልሶ ለማቋቋም እየተሰሩ ያሉ ስራዎች መኖራቸውን የገለጹት በሰላም ማጣትና በጸጥታ ምክንያት 2010 ላይ ከዛም በፊት ተያይዞ እንደ ኦሮሚያ ችግር ከተከሰተበት ጀምሮ አጠቃላይ ወደ 1650 ትምህርት ቤቶች በከፊል ወይም ሙሉ በሙሉ የተጎዱበት ሁኔታ አለ። ይሄ 1650 በከፊል ወይም ሙሉ በሙሉ የተጎዱበት በቅድመ መደበኛ ካዝ ውስጥ አለ አንደኛ ደረጃ። ሁለተኛ ደረጃ እንደዚህ የተጎዱበት
ሁኔታ አለ። ከነኚህ ውስጥ ደግሞ ወደ 422 ትምህርት ቤቶች ሙሉ በሙሉ ተዘግተዋል። የትምህርት ቤት ተደራሽ ለማድረግ በየቀበሌ ገበሬ ማህበር ከሁለት እስከ ሶስት ትምህርት ቤቶች ስላሉ ያንን ምናልባት እዛ ያሉ ተማሪዎች ጥቅም አላቸው ከነበሩበት ቅርብ የሚገኘውን ትምህርት ቤት ትቶ ሌላ ትምህርት ቤት መፈለግ ረዥም የተጓዙበት አለ። በዚህ አንጻር ደግሞ ያንን አቅም አጥቶ ከትምህርት ዓለም ከገበታ ተለይቶ ያሉት በዚህ ከተጎዱ ትምህርት ቤቶች ይኖራሉ። ይሄ ግልጽ ነው። ይህንንም ተከትሎ በ2017 በጀት ዓመት የትምህርት ዘመን ክልሉ እያደረገው ያለው ቅድመ ዝግጅትን አስመልክቶ በ2017 በጀት ዓመት 5000 ቅድመ መደበኛ ትምህርት ቤቶችን ለመገንባት ታቅዶ የተሰራ መሆኑን የክልሉ ትምህርት ቢሮ ምክትል ኃላፊ ጨምረው ተናግረዋል። ተያጅ ለለሙማ የሚባል የሲቲዝንሺፕ እንደማለት ነው እና እንደ ቮለንተር ሰርቪስ አዋጅ ወጥቶ የምንሰራበት ተጨማሪ የሚሰሩ ትምህርት ቤቶች በተለያዩ የቅድመ መደበኛ አንደኛ ደረጃ ተደራሽ ለማድረግ እና በገጠሪቷ ኢትዮጵያ አብዛኛው በከተማ የተወሰነ ስላለ በቀድሞ የትምህርት ፖሊሲ ይሄ ሹ ማድረግ ስላልተደረገ መሰረት ላይ ለመስራት ታስቦ ገበሬ ማህበሮች የቅድመ መደበኛ ትምህርት ቤቶችን ለመስራት ታስቦ ወደ 5000 ትምህርት ቤቶችን ለመገንባት ታስቦ እየተሰራ ነው አለው። በዚህ እንደ አመቱ የተያዘ እቅድ ነው። ይሄ ባለሀብቶችን የመንግስት ተቋማት ያለፈው አመታት ከ15 በላይ ቅድመ መደበኛ ትምህርት ቤቶችን ሰርተናል። አሁን 20 ለማድረስ ታስቦ ነው እየተሰራለ ሁሉንም የማህበረሰብ ክፍል የትምህርት ስርዓቱን በቴክኖሎጂ የታገዘ ለማድረግ የተለያዩ ስራዎች እየተከናወኑ እንደሚገኝ ተጠቁሟል። በአዲስ አበባ ከተማ መርዛማ ኬሚካሎችን ለማስወገድ ተገቢ ቦታ ባለመኖሩ ለከተማዋ የአደጋ ስጋት እንደሆነ ተገለጸ። ይህ የተገለጸው የአዲስ አበባ ከተማ አስተዳደር እሳትና አደጋ ስጋት ስራ አመራር ኮሚሽን በመዲናዋ ይከሰታሉ ተብለው የታሰቡ አደጋዎችን በተመለከተው ባስጠናው ጥናት ላይ ነው። መሳይ ገዛኸኝ ተጨማሪ አላት። በአዲስ አበባ ከተማ አስተዳደር የእሳትና አደጋ ስጋት አመራር ኮሚሽን በኮተቤ ዩኒቨርሲቲ ባስጠናው ጥናት በከተማው 10 አደጋዎች ይከሰታሉ ተብሎ እንደሚጠበቅ ተናገረ። ይደርሳሉ ከተባሉ አደጋዎች መካከል በአሁኑ ሰዓት በመዲናዋ በሰፊው እየተከሰተ የሚገኘው የእሳትና የጎርፍ አደጋ ሲሆን፣ የትራፊክና የመሬት መንሸራተት አደጋዎችም በቀጣይነት ይደርሳሉ ተብለው በኮሚሽኑ የተቀመጡ ስጋቶች ናቸው። ይሁንና ወቅቱ ክረምት ከመሆኑም አንጻር በጎርፍና በእሳት አደጋ ላይ ትኩረት ተደርጓል ጎ እየተሰራ እንደሚገኝ የተናገሩት የአዲስ አበባ ከተማ አስተዳደር እሳትና አደጋ ስጋት አመራር ኮሚሽን የአደጋ ቅነሳ ዘርፍ ምክትል ኮሚሽነር ይክፈለው ወልደ መስቀል በዝርዝር ከተቀመጡ አደጋዎች መካከል ከሚከሰተው ችግር አኳያ ትኩረት ሊሰጣቸው የሚገቡ የአደጋ ስጋቶችንም እንደሚከተለው ጠቅሰዋል። ከአስሩ ውስጥ ያልገለጽኳቸው ለምሳሌ ባዮሎጂካል ሀዛርድ የምንለው ራሱ በሁለት በሶስት ተከፍሎ የሚታይ ነው። ከኬሚካል ክምችት ጋር በተያያዘ ከተማችን ጊዜ ያለፈባቸው መድኃኒቶች፣ ጊዜ ያለፈባቸው ኬሚካሎች የማስወገጃ ቦታ የላትም። አወጋገዱም በጣም ከፍተኛ ጥንቃቄ የሚጠይቅ ነው። ከዚህ ጋር የሚያያዙም ብዙም ባይሆን ስፋቱ የእሳት አደጋውን የጎርፍ አደጋውን ያህል ባይሆንም አደጋ ሊያጋጥም የሚችልበት ሁኔታ አለ። የጤና ችግር በራሱ እኛ እንደ አደጋ ነው የምንወስደው። ለምሳሌ ኮቪድ የተከሰተበትን ወቅት ማስታወስ ይቻላል። ወረርሽኝ፣ ማንኛውም አይነት ወረርሽኝ ሊከሰት የሚችልበት እድል አለ። ከንጽህና ጉድለት ጋር በተያያዘ፣ ከአየር ንብረት ለውጥ ጋር፣ ያልተጠበቀ ዝናብ ከመዝነብ ጋር በተያያዘ በተለይ በበጋ ወቅት ያልተጠበቀ ዝናብ ሊከሰት የሚችልባቸው ሁኔታዎች አሉ። ኮሚሽኑ የጎርፍ አደጋ ስጋትን በተመለከተ አደጋው ይደርስባቸዋል ተብለው የተለዩ ቦታዎች በየካ ክፍለ ከተማ ራማ መስጂድ፣ ቻይና ካምፕ፣ ሾላ ገበያ፣ ጉርድ ሾላ፣ በቦሌና የካ አዋሳኝ ሰሚት ፍየል ቤትና ለሚኩራ ሲሆኑ፣ በጉለሌ ክፍለ ከተማ ደግሞ ጽዮን ሆቴል ጀርባ፣ አዲስ ከተማ በወንዙ ዳር የሚኖሩ የህብረተሰብ ክፍሎችና በአራዳ ክፍለ ከተማ በግንፍሌ ያሉትም በተመሳሳይ ተጋላጭ እንደሆኑ ጠቅሷል። በተያያዘም ከፍተኛ አደጋ የሚከሰትባቸው አካባቢዎችን ተከትሎ ሊመጣ የሚችለውን የእሳት አደጋም ምክትል ኮሚሽነር እንደሚከተለው አብራርተዋል። ሰፋ የሚለው አደጋ አቃቂና ንፋስ ስልክ ላፍቶ ክፍለ ከተማ አካባቢ ነው። ንፋስ ስልክ ላፍቶ ማንጎ ሰፈር የሚባል አቃቂ ትልቁ ወንዝ አካባቢ የአደጋ ቦታዎች ናቸው። በጎርፍ አደጋ ማለት ነው። በእነዚህ ቦታዎች ላይ ስራ እየሰራን ህብረተሰቡንም እያስተማርን ጊዜ የማይሰጥ ችግር ውስጥ ያሉ የህብረተሰብ ክፍሎች ደግሞ ካሉ በክፍለ ከተማ አስተዳደር አማካኝነት ከአካባቢው እንዲወጡና ምትክ ቤት እንዲሰጣቸው ጊዜያዊ ማቆያ መጠለያ እንዲሰጣቸው በማድረግ ችግሩን እየፈታን እንገኛለን። ከኤሌክትሪክ አደጋ ጋር በተያያዘ በተጨባጭ ደግሞ የተለዩ ወደ 160 180 የሚሆኑ ቦታዎች አሉ። ከእነዚህ ውስጥ አንዱ ፒያሳ ነበር፣ አሁን መፍትሄ አግኝቷል። ሾላ ገበያ በጣም ከፍተኛ ገበያው፣ ከገበያው ውጭ የጎርፍ አደጋ ስጋት አለ። ገበያው ውስጥ ደግሞ ከፍተኛ የሆነ በተደጋጋሚም በየአመቱ 2-3 ጊዜ እሳት አደጋ እየተፈጠረ
አደጋ የምንሰራበት ቦታ ነው። ወደ ንፋስ ስልክ ያለው ገበያም እንደዚሁ በገበያዎች በሞሎች አካባቢ የተለያዩ ቦታዎች ላይ የሳት አደጋ ስጋቶች አሉ። አቶ ይክፈለው በህብረተሰቡ ላይ አደጋ እንዲከሰት መንስኤ የሆኑ ተቋማት እንዳሉ ጠቅሰው ለነሱም አደጋውን ለመቀነስ በተቋሙ በተሰጣቸው አቅጣጫ መሰረት እየሰሩ ያሉና ጭራሽ ያልጀመሩ ተቋማት እንዳለ ተናግሯል። በጎርፉ ላይ 8 ተቋማት ናቸው እየሻለው። ዋናው መንገዶች ባለስልጣን ነው። መንገዶች ባለስልጣን እስካሁን ድረስ አምና ከ40-50 በላይ የሚሆኑ ቦታዎች ላይ ግንባታ ስራ ሰርቶ ችግሮችን አቃሉልናል። በዚህ አመት ደግሞ ወደ 10 የሚሆኑ ቦታዎች እስካሁን ድረስ ጀምሯል። ስራ እየሰራባቸው ያሉ ቦታዎች አሉ። የከተማው ወተም እንደዚሁ 5-7 የሚሆኑ ቦታዎች ላይ ስራ ጀምሯል። የገነባ ያለበት ሁኔታ አለ። አካባቢ ጥበቃ መፍታት የነበረበት 3 ቦታዎች ነበሩ። እነዚህን ፈቶ ጨርሷል። የአሁን ስራ ያልጀመሩ ብለንም እንወስዳቸው ዮሐና ፍሳሽ ባለስልጣን፣ የሜጋ ፕሮጀክት ጽፈት ቤት፣ የግንባታ ፈቃድ እና ቁጥጥር ባለስልጣን፣ እነዚህ ተቋማት ገና የተሰጣቸውን ስራ ሰርተው አላጠናቀቁም። ሌሎቹ ግን ይህን ስራ እየሰሩ ነው። የተሰጣቸውን አቅጣጫ በስራ ላይ ያላዋሉትን ተቋማትም ከአሁን በኋላ ኮሚሽኑ በህግ አግባብ እንደሚጠይቅ አሳውቋል። በተያዘ ዜናም በከፍተኛ ኃይል ተሸካሚ የሀገር አቋራጭ ኤሌክትሪክ መስመር ምክንያት ህይወታችን አደጋ ላይ ወድቋል ሲሉ የአያት ጣፎ አካባቢ ነዋሪዎች ተናገሩ። የኢትዮጵያ ኤሌክትሪክ ኃይል ጉዳዩን እኔን ሳይሆን የሚመለከተው ወረዳውን ነው በማለት ራሱን ሲያገልል፣ ወረዳው በበኩሉ መንግስት በልማት ስራ ላይ በመጠመዱ የነዋሪዎቹን ጉዳይ በአፋጣኝ መመለስ እንዳልቻለ ገልጿል። ተጨማሪ አለን። ቅሬታ አቅራቢዎቹ ከ6 ዓመት በፊት ከአዲስ አበባ የተለያዩ አካባቢዎች በልማት ምክንያት በሚል ተነስተው በኮዬ ፈጬ ክፍለ ከተማ ወረዳ 2 በተለምዶ አያት ጣፎ ውስጥ የሚገኙ ዜጎች ናቸው። እንደ ነዋሪዎቹ ገለጻ ከሆነም ከአካባቢያቸው ተነስቶ በሚያልፍ ከፍተኛ ኃይል ተሸካሚ የሀገር አቋራጭ ኤሌክትሪክ መስመር ምክንያት ለ7 ዓመታት ያህል ህይወታቸው አደጋ ላይ እንደወደቀ በምሬት ለጣቢያችን ተናግረዋል። ቅሬታችን ምንድን ነው? መብራት ኃይል መጀመሪያ እኛ ስንገባ ራሱ መብራት ኃይል ማመልከቻ አስገብቷል። ይህ ህዝብ እዚህ ጋር መኖር አይችልም፣ አንድ አደጋ ቢደርስበት እኔ ኃላፊነት አልወስድም ብሎ ማመልከቻ አስገብቷል። ቤታችን በጣም በቃ የነዘረን፣ መብራትም የጠፋ የነዘረን፣ ብኛ ብቻ አይደለንም፣ አካል ጉዳተኞች አሉ፣ አይነ ስውሮች አሉ። ወተን ማንገባበት ቆርቆሮ በቆርቆሮ ብቻ ነው ቤቱን ያለው። እናም በጣም በስቃ ነው። አንድ ነገር ቢፈጠር ልጆቻችን ይዘን መውጣት እንደማንችል ስቃይ ውስጥ ነው ያለ ነው። በሞትና በኑሮ መሀል ነው ያለ ነው። 7 ዓመት በሙሉ አንድ ሰው በቂ እንቅልፍ ሳይተኛ ማለት በጣም ከባድ ነገር ነው። የራሳችን በር ራሳችን ከፍተን አንውጣም። እሳት ነው ይነዝረናል። እሺ እኛ ባለን ሰዓት ልጆቻችን ከፍተን እናስወጣለን። እኛ በሌለን ሰዓት ልጆቻችን በር ሲከፍቱ አሽቀንጥሮ ነው የሚጥላቸው። ለምንድን ነው እኛ ኢትዮጵያዊ አይደለንም ወይ? በኋላ ከሞትን በኋላ አምቡላንስ መጥቶ አንስቶ ከመሄዱ በፊት ለምን እኛ ኢትዮጵያዊ ከሆንን ለምን አይደርስልንም መንግስት ነው ምለው። ነዋሪዎቹ ሲቀጥሉም በተደጋጋሚ ለሚመለከተው አካል አቤት ቢሉም ጥያቄያቸውን ቢያቀርቡም ምላሽ ማግኘት እንዳልቻሉ በመግለጽ አፋጣኝ መፍትሄ እንዲሰጥ ጠይቀዋል። ወረዳም ሄደናል፣ ክፍለ ከተማም ደርሰናል። ግን ያ ነገር በመነገትም ተናግረናል። ግን ምንም ነገር ተሰሚነት እስካሁን ድረስ የመጣል እንመጣለን እንደርሳለን ይሉናል። ግን ምንም ነገር የመጡልን ነገር የለም እስካሁን። 7 ዓመት በሙሉ ስንነሳ ወረዳ መብራት ኃይል የማያቀን ህዝብ የለም፣ የእኛ ስም የሌለበት የለም። ግን ምንም መፍትሄ አላገኘንም። እባካችሁ ባላችሁ አቅም አሁን ከደረሳችሁልን ድረሱልን ነው ምለው። እኛ የቅንጦት አይደለም የተሻለ ቤትም ፈልገን አይደለም፣ ከእሳት ውስጥ ለመውጣት ነው እኛ ጩኸታችን እያሰማን ያለ ነው። የአዲስ አበባ አደጋ ስጋት አመራር አካባቢው የአደጋ ስጋት ያለበት ቀጠና መሆኑን ለወረዳና ክፍለ ከተማ አመራሮች ባቀርብም ምላሽ አልተሰጠም ብሏል። አሁን ይሄኛው ቦታ እንግዲህ ክፍለ ከተማና የወረዳ አመራር አካላት ያውቁታል። በተደጋጋሚ እኛም የአደጋ ቦታ መሆኑን ለይተን መረጃ ለሚመለከታቸው አካላት በሙሉ አድርሰናል። ክፍለ ከተማው እስካሁን ድረስ አላስነሳም። ሀገር አቋራጭ ኤሌክትሪክ ተሸካሚ መስመር በሚያልፍባቸው አካባቢዎች የአደጋ ቀጠናዎች በመሆናቸው ምክንያት መጀመሪያውኑ ነዋሪዎች መስፈር አልነበረባቸውም የሚሉት የኢትዮጵያ ኤሌክትሪክ ኃይል የሕዝብ ግንኙነት ኃላፊ ሞገስ መኮንን ናቸው። አቶ ሞገስ የነዋሪዎቹ ቅሬታን በተመለከተም የእሳቸውን ተቋም እንደማይመለከት ገልጸዋል።
የወረዳ ሁለት ቤቶች አስተዳደር ጽፈት ቤት ኃላፊ አቶ ሳሙኤል ይመር በበኩላቸው ከከተማ አስተዳደሩ ጋር በጋራ በመሆን 150 ለሚሆኑ አባወራዎች ቤቶችን ለመስጠት ጥረት እያደረጉ እንደሆነ ቢገልጹም እስከ መቼ ለነዋሪዎቹ ተለዋጭ ቤቶች ይሰጣቸዋል ለሚለው ጥያቄ ግን እርግጠኛ መሆን አንችልም ሲሉም አመልክተዋል። ከክፍለ ከተማው ስራ አስኪያጅ ጽፈት ቤት በወረዳውም ካስተዳደሩም ጋር ተነጋግረን 150 ቤቶችን ለይተናል። እነዚህ ቤቶች አሁን እስከ መቼ እንደሚነሱ እርግጠኛ አይደለሁም። ያው ታይሙን አላስቀመጥንም። ያው ግን ግዴታ ተቀያሪ ቦታ መገኘት አለበት ነው። አሁን ከኮንዶር ድማቱም ጋር ከዛም ጋር ተያይዞ ያው የተሰረንተን አለ። እሱን ለማስተካከል ያው ደብዳቤ ጽፈን አሁን የሚነሱ ቤቶችን ለይተን 150 ቤቶችን ሬዲ አድርገናል። በአካባቢው ላይ አደጋ ቢከሰት የአዲስ አበባ አደጋ ስጋት ስራ አመራር እንኳን ለእናንተ ለኔም ያሰጋኛል ብሎ መምጣት እንደማይችል ነግሮኛል ሲሉ ነዋሪዎቹ የችግሩን ጥልቀት አስገንዝበዋል። በኢትዮጵያ የፍርድ ቤት ዳኞች የሚመለመሉበት ስርዓት ደካማ ነው ተባለ። ህግ የተማረ ሁሉ ነጥብ ስላለው ብቻ ዳኛ ሊሆን እንደማይገባ የተናገሩት የህግ ባለሙያ ናቸው። በኢትዮጵያ ውስጥ በተለያየ አጋጣሚ ለሚፈጸሙ ወንጀሎች የሚተላለፉ የፍትህ ውሳኔዎች በቂ እንዳልሆኑም ይነገራል። ለእነዚህ ችግሮች የህግ ማዕቀፍ ችግር በዋነኝነት የሚጠቀስ ሲሆን የዳኞች አግባብነት የሌለው ፍርድ አሰጣጥም እንደ ምክንያትነት ከሚጠቀሰው ውስጥ አንደኛው ነው። ይህንን ጉዳይ በተመለከተ አስተያየታቸውን የጠየቅናቸው የህግ ባለሙያው ጥጋቡ ደሳለኝ ይህ ችግር በተደጋጋሚ እየተከሰተ ያለው በሀገሪቱ ባለው የወንጀል ህግ አማካኝነትና በዳኞች ምልመላና አመራረጥ ስርዓት ከፍተኛ ክፍተት በመኖሩ እንደሆነ ተናግረዋል። የምልመላ ስርዓቱ ደካማ ነው። ከዛ በኋላ ደግሞ ስልጣናውም ደግሞ ለህገ መንግስቱ ታማኝ የሆነ ተገዢ የሆነ በሚል ሽፋን የፖለቲካ ውግንና ያላቸው ዳኞች አሉ። ከብሔር ኮታ አስተሳሰብ ነጻ የሆነ ምልመላ አካሄድ ልንከተል ይገባል። ሁለተኛ ደግሞ ህዝባዊ አደራና ዳኛ ሲባል የፈጣሪ ወኪል ነው። በፍርድ መስጫ ወንበር ላይ ሲቀመጥ በጣም አስተዋይ፣ አርቆ አሳቢ፣ አመዛዛኝ ህግና የህሊና ፍርድን አመጣጥኖ ውሳኔ የሚሰጥ መሆን መቻል አለበት እና ያን አይነት ህዝባዊ አደራና ተልእኮ መሸከም የሚችሉ ሰዎች መምጣት አለባቸው እና እኔ የዳኞች ምልመላ ስልጠና አሰጣጥና ሹመት አሰጣጥ በጣም መጤን መቻል አለበት። ህግ የተማረ ሁሉ ዳኛ ሊሆን አይገባም። ባለሙያው አክለው ለዳኞች በህገ መንግስት የተሰጣቸው ሰፊ ነጻነት፣ ዳኛ በውሳኔው አይጠየቅም አይከሰሰም የሚለው መብት ከተጠያቂነት ጋር ሊሆን ይገባል ብለዋል። በህገ መንግስት ይሄ ሰፊ ነጻነት የተሰጣቸው ከተጠያቂነት ጋር መኖር አለበት። ምንም ቢያበላሹም ቢሰበርም ቢያቃኑትም ቢያወድሙትም ቢገነቡትም ቢያፈርሱትም ዳኞች እስካሁን ቢጠየቁ ብዙ አይታይም። የሚጠየቁትን እያየን ነው። ግን ያም ቢሆን በኔትወርክ ድጋፍ የሌላቸው ዳኛ በብቃት ማነስ ከመንበሩ ሲነሳ አይቼ አላውቅም። ስለዚህ ዳኞቻችን ተጠያቂ መሆን አለባቸው። የተጠያቂነት ስርዓት በህገ መንግስቱ አንቀጽ 12 መሰረት ማንኛውም የመንግስት አሰራርና ግልጸኝነትና ተጠያቂነትን የተከተለ መርህ ነው ይላል። ይሄ መርህ ነው ህገ መንግስቱን ካቋቋሙት አምስት መሰረታዊ መርሆች ወይም ፒላርስ መካከል አንዱ ነው። ተጠያቂነት ዳኞች ላይ ተጠያቂነት ደካማ ውሳኔ ሲሰጡ፣ ከአቅም በታች ውሳኔ ሲሰጡ፣ ህግን መሰረት ያላደረገ ውሳኔ ሲሰጡ በክህሎት ማነስ በብቃት ጉድለት ተብሎ መጠየቅ መቻል አለባት። ዘገባው የመሳይ ገዛሀኝ ነው። የተወደዳችሁ ተመልካቾቻችን ከኢሳት ነጻ የህዝብ ሚዲያ እየተላለፈ የሚገኘው የሰዓቱ የዜና ወጃ አሁንም እንደቀጠለ ይገኛል። በቀጣይ ደግሞ የምንመለከተው ጉዳይ የቢዝነስ ዘገባዎችን ይሆናል። ባልደረባችን መሰረት ባዩ የጠበቀችን ትገኛለች። በቀጥታ ወደ ቢዝነስ ዘገባዎቹ። ውድ ተመልካቾቻችን ለዕለቱ ያዝናቸውን ቢዝነስ ዘገባዎች ወደ እናንተ አደርሳለሁ። ከዘገባዎቹ ጋር መሰረት ባዩ ነኝ። አብራችሁን ቆዩ።
በፍራንኮ ባሉታ ወደ ሀገር ውስጥ የሚገቡ ሸቀጦች በኢትዮጵያ ያለውን የምርት አቅርቦት እጥረት የሚቀርፍ ቢሆንም ሀገር ውስጥ ምርቶችን ግን ያኮስሳሉ ተባለ። ለአስመጪዎች ምርቶችን በነጻነት የማምጣት እድል በፍጠሩን በማህበረሰቡ በምርት አቅርቦት ላይ ያለውን እጥረት የሚቀርፍ ቢሆንም አስመጪዎች ግን አጋጣሚውን ወዳልተገባ የግል ጥቅም እንዳያውሉት መንግስት ቁጥጥርና ክትትል ሊያደርግ እንደሚገባ ተመላክቷል። ገነት ዘዘው ተጨማሪ አላት። መንግስት በከፈተው ኤልሲ አማካኝነት ከስኳርና ከዘይት ምርቶች ውጭ ሌሎች ምርቶች የውጭ ምንዛሪ ላለው ሁሉ በፍራንኮ ቫሉታ ምርት እንዲያስገቡ ማድረጉ ይታወሳል። በመሆኑም ከተከለከሉ ምርቶች ባለፈ በፍራንኮ ቫሉታ ምርት እንዲገባው መደረጉ ለሀገሪቱ ኢኮኖሚ የሚኖረው ጠቀሜታ ምንድነው ሲል ኢሳት የምጣኔ ሀብት ባለሙያዎችን ጠይቋል። ከሌላው ጊዜ በተለየ መልኩ ምርቶች ወደ ሀገር ውስጥ መግባታቸው ማህበረሰቡ በምርት አቅርቦት ያለውን ችግር የሚቀርፍ መሆኑ መልካም የሚያስብል ቢሆንም ሀገር ውስጥ የሚመረቱ ሀገር በቀል ምርቶችን የሚያኮስስ መሆኑን የምጣኔ ሀብት ባለሙያው መሐመድ ጋዳፊ ተናግረዋል። ሀገራችን የሸቀጥ ማራገፊያ የማህበረሰቡ የዛሬው ማህበረሰቡን ይጎዳል አይደለም። ሀገራችን እንዳታድግና የራሷን ምርት እንዳትጠቀም የሚገሉ ናቸው ማለት ነው። የኛ ሀገር ባንኮች እኩል ሊሄዱበት የሚችሉበት አቅም አይኖርም ማለት ነው። እነዛ የጠጠሩ ናቸው፣ በሁሉ ነገር የበለጸጉ ናቸው፣ በቴክኖሎጂውም በሁሉም ሀገር በቀል የሆኑትን የኢኮኖሚ አውታሮች ያሉት ባንኮችንም ጨምሮ ሊያጠፋ የሚችል ነው። ሌላኛው የምጣኔ ሀብት ባለሙያ ዶክተር አረጋሹ መቴ በፍራንኮ ቫሉታ ወደ ሀገር ውስጥ የሚገቡ ምርቶች መኖራቸው በቂ ምርት ለህብረተሰቡ እንዲቀርብ እንደሚያስችሉ አንስተው፣ ነገር ግን የጥቁር ገበያና በባንኮች ላይ የሚሸጠው የውጭ ምንዛሬ ተመን ልዩነት መኖሩ ነጋዴዎች ገንዘቡን የመሸጥ ሁኔታ ሊኖር እንደሚችሉ አብራርተዋል። በመሆኑም ነጋዴዎች ሸቀጦችን የማያስገቡበት ሁኔታ ስለሚፈጥር መንግስት በዚህ በኩል ያለውን ስጋት ለመቀነስ የአሰራር ፖሊሲውን ሊያጠናክር እንደሚገባ ገልጸዋል። ሙሉ በሙሉ የታለመለትን አላማ ላይ መጣ የሚችለው እኛ ጋር የጥቁር ገበያውና የኦፊሻል ወይም ደግሞ ባንኮች ላይ እየተሸጠ ያለው ገበያ የገበያ ዋጋ የምንዛሬው ልዩነት መኖሩ ነጋዴዎቹ ወደዛ ወደ ገንዘቡን ወደ መሸጥ ሊዞሩ ይችሉና ሸቀጦችን ወደ ማስመጣት ላይ ዞሩ ይችላሉ። ይሄ አንዱ ስጋት ነው። ሌላኛው ደግሞ ነጋዴዎቹ ትርፍ የሚያስገኝላቸውን ሸቀጥ እንጂ ኢኮኖሚክ ጠቀሜታ ያላቸውን ሸቀጦች ላያስመጡም ይችላሉ። ትርፍ የሚያስገኙላቸውን ላይክ የኢኮኖሚ ጠቀሜታቸው ግን አነስተኛ የሆኑ ሸቀጦችን የፍጆታ የዕለታዊ ፍጆታ ቢሆኑ ወይ ደግሞ ኮስሞቲክስ አይነት ምርቶች፣ የምግብ አይነት ሸቀጦች እነዚህ ኢኮኖሚክ ጠቀሜታቸው ምናልባት ኢንፍሌሽኑ ከማረጋጋት አንጻር የተወሰነ ኢምፕሊኬሽን ይኖራቸዋል። ግን የረዘም ላለና ዘለቄታዊ የሆነ ኢኮኖሚክ ኢምፕሊኬሽን የሚኖራቸው ግን የፋብሪካ ግብዓት የሚሆኑ ካፒታል እቃዎች እነዚህ ቢሆኑ የሚኖራቸው ኢኮኖሚ ጠቀሜታ ከፍ ያለ ነው። እነዚህን ከማስመጣት ይልቅ ትርፋቸው እነዛኞቹ ከፍ የሚል ከሆነ በነፃነት እነዛን የማስመጣት ሁኔታ ይኖራልና ይሄ ሌላው ስጋት ነው። በተጨማሪም ፍራንኮ ቫሉታ በሁለት መሰረታዊ ምክንያቶች የሚታወጅ መሆኑን አንስተው የመጀመሪያው ነጋዴዎች ከባንክ ውጭ ያለውን የውጭ ምንዛሬ ተጠቅመው ምርቶችን በነጻነት የማምጣት እሳቤ ሲኖረው፣ በሌላ በኩል በአንድ ሀገር ላይ የምርቶች እጥረት በሚከሰት ወቅት አስመጪዎች ሸቀጦችን ያለ ቢሮክራሲ ያላቸውን አቅም በመጠቀም እንዲችሉ የሚያደርግ አሰራር መሆኑን የምጣኔ ሀብት ባለሙያዎች ጠቁመዋል። ኢንተርፕራይዞች ምርቶቻቸውን ለሀገር ውስጥ ገበያ ለማቅረብና በኤክስፖርት ለመሳተፍ የሚያደርጉትን እንቅስቃሴ ሊያጠናክሩ እንደሚገባ ተገለጸ። የኢትዮጵያ ኢንተርፕራይዝ ልማት አመራርና የማኔጅመንት አባላት በአዲስ አበባ ከተማና በኦሮሚያ ክልል ቢሾፍቱና ሸገር ከተሞች የሚገኙ በተለያዩ ዘርፍ የተሰማሩ አነስተኛና መካከለኛ አምራች ኢንተርፕራይዞችን የስራ እንቅስቃሴ ጎብኝተዋል። አምራች ኢንተርፕራይዞቹ ምርቶቻቸውን ጥራታቸውን የጠበቁ እንዲሆኑ ታኪ ምርቶችንም በስፋት በማምረት በሀገር ውስጥ ገበያ ተጠቃሚ ለማድረግና ኤክስፖርት ላይም ለመሳተፍ ለሚያደርጉት እንቅስቃሴ ጥሩ እንደሆነ አመራሮቹ በመስክ ምልከታቸውን መገዘባቸው ተናግረዋል። በዘርፉ የሚስተዋሉትን ችግሮች በዘላቂነት ለመፍታትም ተቋሙ ዘርፉን ከሚደግፉ የክልልና የከተማ አስተዳደር እንዲሁም የፌዴራል ተቋማት ጋር በቅንጅት መስራት እንደሚያስፈልግ ጠቁመዋል። አምራች ኢንተርፕራይዞቹ በበኩላቸው የመስሪያ ቦታ፣ የፋይናንስ አቅርቦት፣ የምርት ደረጃና ሰርተፊኬሽን፣ የግብዓት አቅርቦት ችግር እንዳለባቸውና ለስራቸውም ጥራትና ውጤታማነት የሚረዱ የንድፈ ሀሳብ የሙያ ክሎ ስልጠናዎች እንደሚያስፈልጋቸው መናገራቸውን ከተቋሙ ያገኘነው መረጃ ያመለክታል። ውድ ተመልካቾቻችን፣ በቀጣይ ደግሞ የዕለቱን የውጭ ምንዛሬ መረጃ ተከታትለን እንመለስ።
ውድ ተመልካቾቻችን ለለቱ ያዝናቸው ቢዝነስ ዘገባዎች ተጠናቀዋል። ወደ ዋናው ዜና ልመልሳችሁ። በሱዳን በቅርቡ በአልፋሽርና በካርቱም ከተማ የተደረጉ የእርስ በርስ ግጭቶች በሲቪሎች ላይ የሞትና የመቁሰል አደጋ ማስከተላቸው ተገለጸ። በሱዳን ጦር ኃይሎችና በፈጥኖ ደራሹ ኃይል መካከል የቀጠለው ጦርነት ዜጎችን ለከፋ ረሃብና ለተላላፊ በሽታ እያጋለጠ እንደሚገኝ ተዘግቧል። ሙስጠፋ መሐመድ ተጨማሪ ያለው እንደሚከተለው ያቀርበዋል። በሱዳን የተከሰከሰው የእርስ በርስ ጦርነት በአስፈሪ ሁኔታ ተባብሶ ቀጥሏል። በአብዱል ፈታህ አልቡርሃን የሚመራው የሱዳን ጦር ኃይልና በሙሐመድ ደጋሎ በሚመራው የፈጥኖ ደራሽ ኃይሎች መካከል የተባባሰ ያለው የማያባራ ጦርነት ሀገሪቱን ወደ መበታተን እየገፋት ይገኛል። በሱዳን በቅርቡ በአልፋሻርና በካርቱም ከተማ ከተደረጉ የእርስ በርስ ጦርነቶች በሲቪሎች ላይ በርካታ የሞትና የመቁሰል አደጋ ተከስቷል። የሱዳን ጦር የጠላት ኃይሎች ይገኙበታል ባላቸው ቦታዎች በዚህ ሳምንት ብቻ ባደረሰው ጥቃት ከ280 በላይ ንጹሐን ዜጎችን ለህልፈት እንደዳረገ ፈጥኖ ደራሽ ኃይሉ አስታውቋል። በሱዳን የእርስ በርስ ጦርነት ከተቀሰቀሰበት ጊዜ ጀምሮ በዳርፉር፣ በአልፋሻር እና ካርቱም የሚገኙ አብዛኛዎቹ ሆስፒታሎች በጦርነቱ ጉዳት እንደደረሰባቸውና በዚህም ተላላፊ የሆኑ እንደ ወባና ኮሌራ ያሉ በሽታዎች በሱዳናውያን ላይ በከፍተኛ ሁኔታ እየተሰራጩ እንደሆነ ሱዳን ትሪቡን ዘግቧል። በአብዱል ፈታህ አልቡርሃንና ሙሐመድ ደጋሎ መካከል ለ16 ወራት የዘለቀው ጦርነት በዓለም ትልቁ ነው የተባለለትን 10 ሚሊዮን በላይ ሱዳናውያንን ለስደት መዳረጉ ተመላክቷል። በዚህም በአሁኑ ወቅት በዓለም ላይ ከሚስተዋሉ የመፈናቀል ቀውሶች ሲወዳደር ሱዳን ግንባር ቀደሞ አድርጓታል። በዚህ ግጭትም ከፍተኛ የሆነ ሰብአዊ ቀውስ እየተከሰተ ሲሆን በሚሊዮን የሚቆጠሩ ዜጎች አሁንም የምግብ፣ የንጹህ መጠጥ ውሃ አቅርቦትና የሕክምና እርዳታ እንደሚያስፈልጋቸው የዓለም ምግብ ፕሮግራምን ጨምሮ በርካታ የረድኤት ድርጅቶች አስታውቀዋል። ጦርነቱ በዚህ የሚቀጥል ከሆነ ደግሞ የከፋ ረሃብ በዜጎች ላይ ሊከሰት ይችላል ሲሉም አስጠንቅቀዋል። በያዝነው ሳምንት የሱዳን ጦር በዳርፉር የሚገኘው ትልቁ ሆስፒታል ላይ ጥቃት አድርሷል። በሆስፒታሉ ላይ በደረሰው የአየር ጥቃት ቢያንስ 15 ሰዎች ሕይወት ሲያልፍ ሆስፒታሉ ሙሉ በሙሉ አገልግሎት እንዳይሰጥ ሆኗል ሲሉ የሆስፒታሉ ዳይሬክተር ተናግረዋል ሲል ሱዳን ትሪቡን ገልጿል። እንደ ዳይሬክተሩ ገለጻ በሆስፒታሉ የነበሩ 200 ሕፃናትን ጨምሮ 650 የሚሆኑ ታካሚዎች መፈናቀላቸውን ነው ያስታወቁት። በሱዳን ጦር ኃይልና በፈጥኖ ደራሽ ኃይሎች ጦርነት ከወደሙ ልማትና ከፈረሱት ተቋማት ውጪ ከ14,000 በላይ ሰላማዊ ሰዎች ተገድለዋል። 10 ሚሊዮን ወደ ጎረቤት ሀገር እንደተሰደዱና 18 ሚሊዮን ደግሞ እዚያው ሱዳን ውስጥ ከቤት ንብረታቸው ተፈናቅለው በከፍተኛ ችግር ውስጥ እንደሚገኙ ተገልጿል። እስራኤል በምታስተላልፋቸው ትዕዛዞች ምክንያት 90% የሚሆኑት የጋዛ ነዋሪዎች እንደተፈናቀሉ የተባበሩት መንግስታት ድርጅት አስታወቀ። የተባበሩት መንግስታት ድርጅት እንዳስታወቀው ጦርነቱ ከተጀመረ አንስቶ 2.1 ሚሊዮን ፍልስጤማውያን ከተለያዩ ቦታዎች ተፈናቅለዋል። የእስራኤል ተደጋጋሚ ትዕዛዝ ሰላማዊ ሰዎችን ከመጠበቅ ይልቅ አደጋ ላይ እየጣለ ነው ተብሏል። ሲቪሎች የሕክምና አገልግሎት፣ መጠለያ፣ የውሃና ሰብአዊ አቅርቦት እየተነፈጉ እንደሆነ አመልክቷል። በመጨረሻ የህንዱ ጠቅላይ ሚኒስትር ናሬንድራ ሞዲ ወደ ዩክሬን አቀኑ። በዩክሬንና በሩሲያ መካከል ያለው ጦርነት እንዲቆምና ሰላም እንዲሰፍን ህንድ ጥሪ ስታቀርብ መቆየቷ ይታወሳል። ሞዲ ከሩሲያው ፕሬዝዳንት ቭላድሚር ፑቲን ጋር ከመከሩ ከሳምንት በኋላ ከዩክሬን ፕሬዝዳንት ጋር ለመወያየት ኪየቭ ገብተዋል። ጠቅላይ ሚኒስትሩ ኪየቭ ሲገቡ በዩክሬን ፕሬዝዳንት ቭላድሚር ዘለንስኪ አቀባበል ተደርጎላቸዋል። ሞዲ ከሶቪየት ህብረት መፈራረስ በኋላ ዩክሬንን የጎበኙ የመጀመሪያው የህንድ መሪ ናቸው። ጠቅላይ ሚኒስትሩ በዩክሬን ቆይታቸው ሁለቱ ሀገራት በሁለትዮሽ በኢኮኖሚ፣ በመከላከያ፣ በሳይንስና ቴክኖሎጂ በሚኖራቸው ትብብር ላይ ይመክራሉ ተብሎ እንደሚጠበቅ አልጀዚራ
ዘግቧል። ከዚህም ባለፈ የሩሲያና ዩክሬን ጦርነት ማብቃት በሚችልበት አግባብ ላይ ይመክራሉ ነው የተባለው። ሞዲ የዩክሬንና የመካከለኛው ምስራቅ ግጭቶችን በመጥቀስ በጦርነት የሚፈታ ችግር አለመኖሩን ወደ ኬቭ ከማቅናታቸው በፊት በሰጡት መግለጫ በአጽንኦት ገልጸዋል። በዚህ ወቅትም ህንድ በሀገራቱ መካከል ሰላም እንዲሰፍን ውይይት እንዲደረግ ትደግፋለች፣ ለዚህም ከወዳጅ ሀገራት ጋር በመሆን አስፈላጊውን ድጋፍ ታደርጋለች ማለታቸው ተዘግበዋል። የተከበራችሁ ተመልካቾቻችን፣ ከእሳት ነጻ የህዝብ ሚዲያ ወደ እናንተ ሲደርስ የቆየው የሰዓቱ ዜናዎቻችን የተከታተላችኋቸውን ይመስሉ ነበር። ከሰዓቱ ዜናዎች ጋር መስከረም አዲሱና እኔም ይድነቃቸው ተሾመም ከቢዝነስ ዘገባዎቹ ጋር መሰረት ባዩ ቆይታ አድርገናል። ስለተከታተላችሁን ከልብ አመሰገንን። ጥሩ ጊዜ። ከእሳት ጋር ሰላም።